እንደምን አላችሁ ተማሪዎች? ይህ በእውቀት ቲቪ የተዘጋጀ የሚቀርብላችሁ ተከታታይ የቪዲዮ የትምህርት ፕሮግራም ነው። በዛሬው የቪዲዮ የትምህርት ፕሮግራማችን የስምንተኛ ክፍል አማርኛ ክፍል ሁለትን ፕሮግራም ይዤላችሁ ቀርብ ያለው ሰው በዛሬው ፕሮግራማችን ስለተለያዩ ሰዋሰዎች እናያለን። የሰዋሰው አገባብ እና የአረፍተ ነገር አይነቶችን አብረን ለማየት እንሞክራለን። ሶ አረፍተ ነገር እንግዲህ ብዙ አይነት አረፍተ ነገር አለ አይደል? እንደምታውቁት በአረፍተ ነገሮች በአገልግሎት አረፍተ ነገሮች አገልግሎታቸው ከስልት አንጻር ሀተታዊ፣ ጥያቄያዊ፣ ትእዛዛዊ፣ አጋኗዊ አረፍተ ነገርን በሚል ስር ይመደባሉ። ሀተታዊ አረፍተ ነገር የሚባለው ምን አይነት ነው? ብቻውን መቆም አይችልም። በዋናው ቃል ላይ ምን አይነት ነገር ይኖረዋል? በብዛት በዋናው ቃል ውስጥ የተለያዩ ቦታ ሊገኝ ይችላል እና በዋናው ቃል ብቻውን ግን ምን አይኖረው እንትን አይችልም፣ መቆም አይችልም። የአረፍተ ነገር አይነቶች አገልግሎ አረፍተ ነገሮች እንግዲህ አተታዊ ብለናል። አተታዊ አረፍተ ነገሮች ሀሳቦችን አረፍተ ነገር ሀሳብን ለመግለጽ በቀጥታ የሚነገር በአነጋገር በአጻጻፍ ስልቱ የመጠየቅ ምላሽ የመጠበቅ ባህሪ የሌለው እና የአረፍተ ነገር አይነት ሲሆን አዎንታዊ፣ አሉታዊ ነገሮችን ይዛል። አዎንታዊም አሉታዊ ነገሮችን ማለት ነው። አዎንታዊ የምንለው ያው ፖዚቲቭ ነገር ነው አይደለ እንዴ? አሉታዊ ደግሞ ኔጌቲቭ ነገር ነው። ምሳሌ አዎንታዊ አረፍተ ነገር ቤዛ ጎበዝ ተማሪ ነው። በረከት ስዕል መሳል ይወዳል። አለቀ። ለምን ምናምን ተብሎ አይጠየቁም። አሉታዊ ደግሞ አሉታዊ ሲሆን ደግሞ ጥሩ ነገር ፖዚቲቭ ነገር የማይነገርበት ሲሆን ደግሞ ዊኮሊት አሉታዊ እንለዋለን ዝም ብለን እና በዚህ ውስጥ እንግዲህ ይህ አረፍተ ነገር በአፍራሽ ማለትም በአሉታዊ የሚነገር የአረፍተ ነገር ስልት ነው። ኖርማሊ ምሳሌ ምሳዬን አልበላሁም። በቃ ያሁን እንደዚህ ልጅቷ በጣም አስቸጋሪ አይደለች። ትእዛዛዊ አረፍተ ነገር ደግሞ የምንለው አለ። ትእዛዛዊ አረፍተ ነገር ደግሞ በትእዛዝ መልክ የሚቀርብ ነው። ትእዛዛዊ አረፍተ ነገር ምን አይነት አረፍተ ነገር ነው? በትእዛዝ መልክ የሚቀርብ አረፍተ ነገር ትእዛዛዊ አረፍተ ነገር እንለዋለን። ኦኬ፣ ትእዛዛዊ አረፍተ ነገር በትእዛዝ መልክ የሚቀርብ ስርዓት ነው። ትእዛዙ በትህትና አነጋገር በመግባባት መልክ ሊሆን ይችላል፣ ወይም ደግሞ በቁጣም ሊሆን ይችላል። እንግዲህ አይታወቅም፣ እንደ ሁኔታው ዲፔንዲንግ ኦን ዘ ሲቹዌሽን ነው አይደል? በምን መልኩ ሊሆን እንደሚችል አይታወቅም። ብቻ ግን ትእዛዝ ይኖረዋል። ትእዛዙ ኤትሳይዘር በትህትና ሊሆን ይችላል፣ ኦር በምን ሊሆን ይችላል? በቁጣ ሊሆን ይችላል፣ አይታወቅም። ምሳሌ ያልኩህን ፈጽም አይነት ነገር ትእዛዛዊ አረፍተ ነገሮች ይባላሉ። ስራ ቦታ በቶሎ ድረስ፣ እንደዚህ አይነት። ሌላው ደግሞ አረፍተ ነገር ጥያቄ አረፍተ ነገር አለ አይደል እንዴ? ጥያቄ አረፍተ ነገርም ምንድን ነው? ራሱን የቻለ በጥያቄ መልክ የሚቀርብ የአረፍተ ነገር ስልት ነው። ጥያቄ አረፍተ ነገር በጥያቄ መልክ የሚቀርብ የአረፍተ ነገር ስልት ነው። መልስ የሚሻ የአረፍተ ነገር አይነት መሆኑ ማስታወስ ያልፈልግ መልስ ይፈልጋል። እንደ መጀመሪያዎቹ እንደጠቀስ ናቸው አይደለም አለ። የጥያቄ አረፍተ ነገር ማሰሪያው የጥያቄ ምልክት መሆን አትዘንጉ። ጥያቄ ምልክት ነው። አጋኖ የአረፍተ ነገር ደግሞ አለ። አጋኖ የአረፍተ ነገርም ከእንትኑ እንደምንረዳው ማጋነን ነው አለ። በጣም ግነት፣ የመደሰት፣ የመደንገጥ ወዘተ ስሜት የሚነገርበት የአረፍተ ነገር አይነት ነው። የአነጋገሩ ስልት ደግሞ የተጋነነ፣ በጣም የተጋነነ ማለት ነው። ስሜት የሚጎላ በመሆኑ ለየት ይላል። ምሳሌ እሰይ ልጄ መጣች እልል ቢል ሰው በቃ የሆነ ነገር ሴንስ ይሰጣል አለ። እያጋነነ ነው ግን እሰይ ምና። እንደዚህ አይነት አረፍተ ነገሮች ዊኮል ዘም አጋነ አረፍተ ነገር ይባላሉ። ይኸውላችሁ ዋ ያልኩት አልቀረም ይላል። ለምሳሌ እዚህ ጋር እንግዲህ አረፍተ ነገርን ወደ አሉታዊ መጠይቅ ቅርጽ መቀየር ይቻላል አለ። አሉታዊና አዎንታዊ ትህትና ከዛፍ ስራ ስር ቆማለች ነው። ትህትና ከዛፍ ስር አልቆመችም። አሉታዊ አዎንታዊ አለ። አሉታዊ ስንቀየረው ማለት በዚህ መልኩ እንግዲህ የሚቀየሩ አረፍተ ነገሮች ናቸው። አረፍተ ነገሮች እና ቃላትን መነጣጠልና ማጣመር፣ በዚህ በመነጣጠልና ማጣመር ሂደት የፊደል ገበታ መሰረት በማድረግ እናነባለን። ይኸውም በተደጋጋሚ ህይወትን ነገር ግን ኖርማሊ ያው መጽሐፋችሁ ላይ በመነጣጠል በማጣመር ወደ ቴ ተለውጧል። አሁን ለምሳሌ ሱቅ በደረቴ ይላል አለ። ሱቅ በደረቴ ነው አለ። በዚህ ነጣጥሎ ማንበብ ሂደት ውስጥ ጊዜ ት ድምፅ ውስጥ አለ። ሱቅ በደረት አለ አለ። አናባቢ ድምፅ በውስጡ ነበር። ከዚያ ኤ አለ ኤን
በምትወስዱበት ጊዜ ደግሞ ምንድን ነው ወደ ቴ ተቀይሯል። ሱቅ በደረቴ እና ሱቅ በደረትነት ቴ ቴ ወደ ኤ ወደ ቴ አይደለ ተለውጧል። ስለዚህ ከላይ የቀረበውን ሰንጠረዥ ይህንን መሰረት በማድረግ በትኩረት አንብቡና ያው ኖርማሊ የሚሞላ ነው ማለት ነው። ሌላው ደግሞ ምንድን ነው ድርሰት መጻፍ አለ። ሁሌ እንደምትማሩት ድርሰት መጻፍ ሁሌ አለ አይደለ። ለቃላት ተቃራኒ ፍቺ መስጠት አለ። ተቃራኒ ፍቺ ምን እንደሆነ ስለምታውቁ እዚህ ላይ ብዙ ትኩረት አለ። ተቃራኒ ፍቺ ማለት ከኦፖዚት ማለት ነው አለ፣ አፍራሽ ማለት ነው። አንድ ቃል ለሚወክለው ነገር ተቃዋሚ ወይም አፍራሽ የሆኑ ቃላት በመፈለግ እያዛ ይሄ ማጥና እንትን ማለት ነው። ኦፖዚቱ መፈለግ ነው። ተቃራኒ ብዙ የሚከብድ አይደለም። ድርሰት መጻፍ በዋና መዘርዘር ሀሳባችሁን ድርሰት መጻፍ ትችላለች። ድርሰት አጻጻፍ ስርዓት እንግዲህ መጀመሪያ ርዕስ አለው አይደለ እንዴ? አንቀጽ ዋና ሀሳብ በዝርዝር ይጻፋል። አንቀጽ ሁለት ዋና ሀሳብ በዝርዝር ሀሳቦች ዝርዝር ሀሳቦች አሉ። ከዛ እንግዲህ እያንዳንዱ አንቀጽ ላይ እንግዲህ አንቀጽ አራት ዋና ሀሳብ እና ዝርዝር ሀሳቦች ይኖርታል። አንቀጽ ሶስትም እያለ ከዛ በኋላ ድርሰት ላይ ማጠቃለያ ይኖረዋል አይደል እንዴ? ድርሰት በዚህ መልኩ ነው የሚጻፈው። ስርዓተ ነጥብ ደግሞ እዚህ ጋር ወሳኝ ፖይንት ነው። እንግዲህ እያንዳንዱ ክፍል ላይ ስለ ስርዓተ ነጥብ ተምራችኋል። ስርዓተ ነጥብ ምንድን ነው? ስርዓተ ነጥብ ለምን ይጠቅማል? ምናምን የሚሉትን ፖይንቶች እነግራችኋለሁ። ስርዓተ ነጥብ በወረቀት ላይ የሰፈረ ሀሳብ መልእክቱ ግልጽ ሆኖ እንዲተላለፍ የጎላ ድርሻ አለው። ስርዓተ ነጥብ በምናረግ ጊዜ ማለት ነው። ሁለት ነጥብ አለ ይችኛዋ ማለት ነው። የአንድን አረፍተ ነገር ሀሳብ ከማብቃቱ በፊት ዝርዝር ሀሳቡ የሚቀጥሉ መሆኑን ለማመልከት ነው። እንግዲህ ይችኛዋ ማለት ነው። እንደዚህ አድርገን ዝርዝር ሀሳብ ምሳሌ፣ የሰው ልጅ ምኞቱ ብዙ ነው፣ ዋና ዋናዎቹ መኪና፣ ቤት፣ አልባሳት፣ ሀብት ናቸው። ያቸው ብዙ ነው ብለን ቀጥሏል ማለት ነው። ትምህርተ ስላቅ አለ። ትምህርተ ስላቅ ላይ የተለያዩ ፖይንቶች ይነሳሉ አይደል። ትምህርተ ስላቅ በጽሁፍ ውስጥ ከምጸት፣ ከአሽሙር፣ ከማሾፍ ጋር የተዛመዱ አነጋገሮችና ተዛማጅ ስህተቶችን መኖራቸውን ለማመልከት ይገባል አይደል። በጽሁፍ ውስጥ ከምጸት፣ ከአሽሙር፣ ከማሾፍ ጋር እንግዲህ የተዛመዱ አነጋገሮች ይኖራሉ፣ ተዛማጅ ስህተቶች መኖራቸውን ለማመልከት የሆነ ነገር ምሳሌ ስጋ ቁ ጠር ቢሉት ጣፊ አንድ ነው አለ። ስተት ነው እንግዲህ። ትምህርተ ስላቅ ተሳለቀ ማለት ነው። አንድ ድንቄም አምሮብሽ እንግዲህ ይላል የሆነ ነገር። ድንቄም አምሮብሽ ድንቄም አምሮብሽ ካለ በኋላ አምሮብሽ ሞተሻል። እንግዲህ እዚህ ስላቅ ውስጥ ምን አለ? አላማረብሽም በጣም ነው የምታስጠዩ ለማለት ነው። አረለ እንዴ? እነዚህ እንግዲህ መሰረታዊ ፖይንቶች ናቸው። ነጠላ ሰረዝ አለ። በአ ነገር ውስጥ በተከታታይ ተደርድረው የሚቀርቡትን ዝርዝር ነጠላ ሰረዝ ደግሞ ተከታትለው ተደርድረው ያሉትን ነገሮች ለመለየት ነው አይደል የምንጠቀምበት። እንግዲህ መለየት፣ ለምሳሌ ጥሩ ስራ፣ በቂ ገንዘብ፣ ቆንጆ ቤት፣ መኪና አለኝ ይላል። እንግዲህ እንትን ለማለት ነው። ሌላው ደግሞ እንደዚህ ለመለያየት ማለት ነው። ድርብ ሰረዝ አለ። ድርብ ሰረዝ ደግሞ የተለያዩ በዝርዝር የተቀመጡ ነገሮች በአያያዥ ቃላት የሚጣመሩ አረፍተ ነገር ለማስተሳሰር ያገለግላል። ኖርማል ምሳሌ በጣም ደክሞኛል፣ ቢሆንም አልተኛም፣ ደክሞኛል። በአያያዥ ቃል የሚጣመሩ ሁለት የተለያዩ አረፍተ ነገሮችን ለመያዝ ነው እንግዲህ የሚጠቅመው። የመጨረሻው ደግሞ እንግዲህ ምንድን ነው? ሌላ ሶስት ነጥብ አለ። ሶስት ነጥብ ማለት ተቀንሶ እንግዲህ በጣም ወሳኝ ፖይንቶች ናቸው። እሺ፣ ተቀንሶ የቀረ ተመሳሳይ ዝርዝር ሀሳብ መኖሩን ለማመልከት ይገባል። እንግዲህ የሆነ ሀሳብ ኦኬ፣ ግልጽ ነው አይደለ? ሌላ ደግሞ ምሳሌ ቀልድና ቤት፣ እንደዚህ አይነት ቀልድና ዳሽ ቤት ያጠፋል። ቀልድና እንግዲህ ሙሉት እንግዲህ እዚህ ጋ የቀረ ሀሳብ አለ ልላችሁ ፈልጌ ነው። ኦኬ እንደዚህ እንደዚህ አይነት ነገሮች ለመጥቀስ እንግዲህ የምንጠቀማቸው እነዚህ ስርዓተ ነጥቦችን ነው ማለት ነው። ኦኬ እንዳትረሱ። አንድ ሰው አነጋገር ውስጥ ተቆራርጦ የደስታ፣ የድንጋጤ፣ የሲቃ ድምጾች ቃላት መኖራቸው ለማሳየትም ልጄን፣ እኔን እንግዲህ አይነት ነገር ነው እንግዲህ ሶስት ነጥብ ላይ ቅንፍ፣ ያው ቅንፍ ነው
ታውቃላችሁ። በአረፍተ ነገር የሚገቡ ተጨማሪ ቃላት ፍቺ መረጃዎችን ተጨማሪ መረጃ ለመስጠት ቢጋር አስተዋጽኦ ማለት ነው ብሎ እንግዲህ ተጨማሪ ነገር ለመስጠት የገባ ፖይንት ነው። እነዚህ እንግዲህ አጠቃላይ ስለ ስርዓተ ነጥብ የሚያመለክቱ ፖይንቶች ናቸው። ሌላው ጥያቄ ምልክት አለ። ጥያቄ ለምትመለከት ነው። ትምህርት ጥቅስ አለ። በአንድ ሰው ጽሁፍ ውስጥ ምን የሌላ ሰው ሀሳብን የተጠቀሰ መሆኑን ለማሳየት ያገለግላል። ኦኬ፣ ለምሳሌ የስራ ኃላፊው የአመራር ክህሎት አፈጻጸም ብቃት የሚለውን ንግግር አሰሙ። ያሰሙት እሳቸው ስለሆኑ ይህን በትምህርተ ጥቅስ ውስጥ አስቀመጥን። እንደዚህ አይነት እንግዲህ ነገሮች ለመጨረሻው ነጠላ ትምህርተ ጥቅስ፣ ነጠላው ደግሞ በጥቅስ ምልክት በሚወሰድ ሀሳብ በጥቅስ ምልክት የሚወሰድ ሀሳብ አባባል ውስጥ የሌላ ሰው ተጨማሪ ጥቅስ አባባል ሲገባ በተጀመረው ጥቅስ ምልክት ውስጥ ተለይቶ ለማመልከት ያክል። ለምሳሌ ናደው ድምፁን ከፍ አድርጎ እናቴ፣ ልጄ፣ አካላቴ፣ ሆዴ፣ መድኃኒቴ አለና ደግሞ ትለኝ ነበር በማለት ተናገረ። ማን ያለው? ራሱ ናደው ነው። ናደው አለና ከዛ ውስጥ ደግሞ እናቱ የምትለውን ስላለ፣ እንደዚህ አይነት እንግዲህ የሌላ ሰው ሀሳብ ወይም የሌላ ሰው ጥቅስ መኖሩን ለማመልከት እንጠቀማለን። እነዚህ እንግዲህ አጠቃላይ አማርኛ የሁለተኛ ቪዲዮ ፕሮግራማችንን የያዙ ፖይንቶች ናቸው። በቀጣይ የቪዲዮ ፕሮግራም እስከምንገናኝ ደግሞ ሰላም ቆዩ።